ስሜ አብዮት ዓለሙ ይባላል የመጣሁት ካዳማ ነው ጌታ እኔ ሳልፈልገው እሱ ፈልጎኝ ከጉራንጉሩስ ከማይረባ ቦታ ከወደቀ ከረከሰ ቦታ አንስቶኝ ለዚህ አብቅቶኛል ጌታ ድንቅ ነው ጌታ ፈዋሽ ነው ዘካርያስን የተመኘኸውን ሳትሞትም ያለ ሳትድኑ ከዚህ ቤት አትወጡም እውነቴን ነው የምላችሁ ሳትድኑ ከዚህ ቤት አትወጡም አትሰልቹ አትሰልቹ ረጅም ጊዜ ነው በእውነት ነው የምላችሁ እኔ መስከረም 19 ነው እዚህ ቅዱሳን ቦታ ይረጋጥኩት ና መስከረም 19 በጣም በቃ ከልጅነቴ ከ10 አመት ጀምሮ በቃ ያመኛል ተጨማምሮብኝም ድግምት ምናምን ተጨማምሮብኝ በቃ ለሊት አልተኛ መንፈሴ ይጨነቃል ትዳሬ ተበተነ በቃ እንደማይሆን ሆኜ ነበር የምኖረው እጣጣለው አጨሳለው እቀማለው የማይባል ቦታ ቆሻሻ ቦታ ነበርኩ ያለሁት ጌታ ግን ታሪኬን ቀየረው ዛሬ ታሪኬን ቀየረው የናዝሬቱ ኢየሱስ የይሁዳ አንበሳ ታሪክ ይሰራል ታሪኬን ቀየረው ይሄው እናንተ ፊት ቆም ያለው ዛሬ ያ ሁሉ ሱስ ቀርቶ ያ ሁሉ በሽታ ቀርቶ ወልጄ ልጅ ታቅፌ ሁሉ ነገር የተስተካክሎ ይሄው ታሪኬን ቀየረው የኔ ጌታ እውነቴን ነው የምላችሁ እኔ በቃ ተስፋ አልቆርጥም አልኩኝ እንዴ በጌታ በቃ አንዴ እንትን ብያለሁ ተስፋ አልቆርጥም እመጣለሁ ባይኖረኝ እንኳን ተበድሬ እመጣለሁ ስመላልስ ዛሬ ያው ጌታ ይባረክ እናንተ ፊት አቁሙኝ ደና ሁኚ በጣም ነበር ለሊት አልተኛም በቃ ሰው ለሊት ይተኛል አይደል እኔ ለሊት አልተኛም ቁጭ ብዬ ነው ማድረው ቅጣል ሳኝክ የሆነ በቃ የማይባል ነገር ሳረግ ቁጭ ብዬ አድራለሁ ያመጣ ለሊት ያንቀኛል መንፈሱ ያዛር ካርስነኝ ይላል አንዴ ድግምት ነኝ ይላል በቃ ያለርኩበት ጸበል ያለርኩበት ያልተንከራተትኩበት ቦታ የለም አንተስ እንድትፈታ አትፈልግም አለቀ ምን አትለቀ የጥንቴ ጧቱ ዶሮ ይሻልሃል በግ ይሻልሃል እያለች አባት ይሻልሃል እየተባልኩ ግድም ያገለደሙ የቅድም አያቶቿ ና አንተ አባቴ ጌታዬ ይስባል ወዴት ልሄድ ነው ታዲያ ወዴት ማሃ መሄጃታል መሄጃ የለኝም ኦኬ መሄጃ አላሳየ መሄጃ የእግዚአብሔር እሳት ይብላ ወደ ሲኦል ነው እልልታ ጥንጣባ ለጌታ ለኢየሱስ ጌታ ችግሬን አይቶ ዛሬ ሆኔ ይሄው ለውጦኝ እዚህ ቆም ያለው እናንተ ፊት ቆሜ ለመናገር አብቅቶኛል እባካችሁ አጠብጭሁልኝ አምልኩልኝ ጌታ ነቢ ደረሰ ዘርዝሩ በሚል ሰዓት እመለ አሁን አምስተኛ ነው ስድስተኛ ነው ስመጣ ዘርዝሩ በሚል ሰዓት ልብስ አጥቤ ምንም ስራ የለኝም ልብስ አጥቤ እቺንማ አልቀበልም በሆርም ቀበራት 400 ብር ነበረች እቺንማ ለምንም አላደርግም ጫማም ልብስ አልፈልግም በቃ ብዬ ቁጥር አርጌ መጥቼ እዚ ዘር ሰጠሁኝ ከዛ እንትን አላለኝም ነበር ከዛ ወዲህ በቃ ቤቴ ሁሉ ሰላም ምን ልክፈል ኪራይ ምን ልክፈል እንቀጠቀጣለሁ ስጡኝ ማለት አፍራለሁ ሰውን አነ ደና ካል ይያላችሁ ስጡኝ ብላችሁ ማንንም ሰው አይሰጥም አንቺ ሰርተሻት በየም እንዴ ነው የሚባለው እኔ ግን ችግሬን ማቀው ነኝ ያ ሁሉ ችግር ተቀርፎ ዛሬ ጌታ ይባረክ ለዚህ አብቅቶኛል ጌታን አመስግኑልኝ ዛሬን ዘርቼ ዛሬን ከዘራው በኋላ ሰላሜ ሁሉ መጥቶ ሁሉ ነገር ተስተካክሎ ዛሬ እኔን በፊት የማይፈልገኝ ዘመድ ሁሉ ሄሎ አቤት የቱ ጋር ነሽ እስቲ ፖስታ ቤቱ ጋር ነይ ባክሽ ልጄ ወልደሻላ የሁሽ የሆነ ነገር ላርግልሽ ይባላል ጌታ እንደዚህ ሰራል ጌታ ታምረኛ ነው ጌታን ብቻ ታመኑ እናንተ ጌታ ላይ ታመና ወድቅም አሜን ጌታ ይባረክ አንደኛዋ ሁሉ ነገር ጨርሳ የመጨረሻ ዲናባ
ስታስቀምጥ ጌታ ትዳሯ ህይወቷ ሁሉ ነገሯን ይዘራቸዋል ስላሉ አይደለም ሰው ይዘራው እግዚአብሔር ልብን ያያል እቺ ደግሞ መስራት ላይ ያለችው ሴት ይገርም ነው ከሷና ከልጇ በኋላ በልተው ቢሞቱት የመጨረሻውን ዘር ለእግዚአብሔር ሰው አደረገች እግዚአብሔር ሶስት አመት እህል ከቆጠሯ ዘይትም ከማድጓ አላለቀም ነበር ያለው ዘር ይሰራል ጂዲ የመሰከረች ያለችው ይሄንን እስቲ ለጌታ ከፍ ያለ ወደታችን ጨባለ ሲያምራን ታስቡባ የታየሱስ ክርስቶስ ስላለበት ይሽጋ ለስሙና ጆቻችሁ ዘርቡና በኢየሱስ ስም ብሉ ለዘላለም አሜን ይሄ በረከት አሜን ያጥለቅልሽ አሜን በኢየሱስ ስም አሜን አሜን ማርከሽ ያጨበጨባችሁ አንድ ምናገረው ነገር አለ መጣሁኝ መስከረም 19 መጣው አጋንንቱ ጮሆ ከልጅነት ጀምሮ የሚያሰቃየኝ የዘር ከርስ ይሄው ለቆኝ አሁን ይሄው ለዚህ በቅቻለሁ ነብይ ደረሰ እድሜውን እንደ አብርሃም ዘሩን ያብዛለት በእውነት ነው ምላቹ ለኛ ነው እሱ የሚኖረው እውነት ነው ምላቹ ለኛ ነው ለኛ ምንም ሳንከፍል ምንም እንትሳን ለሐኪም ቤት ሄደን እናውጣው ሳናውጣ ስንገባ እንኳን ለከኔ እንደ አለ አይደለ እንደ መኖሪያ ቤቴ ልበላት ወይም እንደ ዘመዴ ቤት በጣም ደስ ብሎኝ ልቤ ተከፍቶ ነው ወደ ጌታ ቤት ስመጣ ደስ ብሎኝ መመጣው እና ጌታ ያድናል ጌታ ሁሉን መልካም ነገር ያደርጋል ይሁን ለዚህ አብቅቶኛል ጌታ ይባረክ ዘሩን ይባርክለት ዘሩን ሽያርገው አሜን መስከረም ላይ መጣ ካጋንን ስራ ተፈታለች ዘርዘርታ ይታባርኳታል ምን ካለ ገና ትቀጥያለሽ አሜን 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 ተባክሽኝዋት ደስ ያለሽ ይቆጥ እግዚአብሔር ባርክሽ በሰላም አንተስ እንድትፈታ አትፈልግም አለቀም እኔ የጥንት የጧቱ ዶሮ ይሻልሃል በግ ይሻልሃል እያለች ጠቦት ይሻልሃል እየተባልኩ ግድም እያገለደሙ የቅድመ አያቶቿ ነህ አንተ አባቴ ጌታዬ ይስባል ወዴት ልሄድ ነው ታዲያ ወዴት ማሃ መሄጃታል መሄጃ የለኝም ኦኬ መሄጃ ላሳየ ተጋርጉት እሱንም ተጋርጉት መሄጃ የእግዚአብሔር እሳት ይብላ ወደ ሲኦል ነው እልልታ ጥምጣባ ለጌታ ለኢየሱስ ሁሉን ታከዚ በራይ ለኢየሱስ የሞታዋ አስራም በይወቴ አይሆንም በይወቴ ገልብጦታ ኢየሱስ አባቴ ሃሌሉያ ማነስምሽ እቴ ማነስምሽ አብዮት አብዮት አንቺ ተነሽ እስቲ ወዴት ነው የዞረችው ወደዚህ ነው ወደዛ ነው አይዞሽ ተነሽ ማነው ስምሽ መሲ ከየት መጣሽ ከአለም ባንክ ወደ ቤተል አለም ባንክ ኦኬ አዲስ አበባ ነው አዎ ኦኬ አንቺስ ካዳማ ካዳማ ጌታ ኢየሱስ ይባረክ አሜን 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 አንቺ የዘርማን ዘር አጋንንት ነው ከላይሽ ላይ ወጣው እሺ ኢየሱስ ክርስቶስን አመስግኚ እቺ ደግሞ እቴ እንዳትሰሪ የሚፈልግ ጨለማ ነው እሺ ባላርግቶሽ መቀመጥ የሚፈልግ ባላግብተሽ ነበር አለኝ ባለ ተደረ የት ነው ያለው አንድ ላይ ነው ዛሬ የት ነው መጥቷል እዚ እሱ በጌታ አይደለም በጌታ አይደለም ስለዚህ ይሄን ትዳር በትንትን ለማድረግ ይፈልጋል ወደ ጌታ እንዲመጣ ትፈልጋለሽ አዎ በኢየሱስ ክርስቶስም ወደ ጌታ ይመጣል አሜን አሜን እግዚአብሔር ይባርካችሁ እናንተ ለጨለማ ራስ ምታት ሆናችሁ ትቀጥላላችሁ ከዚህ በኋላ ይሄ ጨለማ ይሰራባችሁ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ